be. Honey. Net, net. Dana. Hulum, welcome. Dana. Banta bukul turunau. በተሰብ ረናታ ሰላም ተመልካቾች እንደምን ሰንብታችኋል? የፊልም ገጸባሪ ዳሳችን ነው ጀምሯል። እንደውል ጊዜ ሁሉ አንድ አገርኛ ፊልም መርጠን በፊልሙ ላይ ያለውን በልዩነት የሚነሳውን ገጸባሪ እንመለከታለን። እንዳጋጣሚ ሆኖ አሁን ያለንበት ወቅት ደግሞ የኦሎምፒክ ወቅት ነው። ሀገራት በተለያየ አይነቱ የስፖርታዊ ውድድሮች አክራቸውን ይወክላሉ። ከዚህ ጋር በተገናኘ በራሴላስ ላቀው ተጽፎ በዴቪድ ፍራንኬል የተዘጋጀው በአበበ ቢቂላ ግለ ታሪክ ላይ የሚያጠነጥነው አትሌቱ የተሰኘው ፊልም ደግሞ የዛሬው አብይ ትኩረታችን ነው። የ93 ደቂቃ የስክሪን ላይ ቆይታ ያለው ፊልሙ ደራሲው ራሴላስ ላቀው የአበበን ገጸ ባህሪ ታክቶ ይጫወትበታል። ከሱ ውጪም ሌሎች አንጋፋና ወጣት ተዋንያን ተሳታፊ እንደሆኑበትም ጭምር ነው ፊልሙ ላይ የምንመለከተው። በፈረንጆቹ 2009 በእኛ ደግሞ 2001 ገደማ ለእይታ የበቃው ፊልሙ የግለ ታሪክ ትረካ ዘውግን የያዘ እንደሆነም ጭምር ነው የሚነገረው። ፊልሙ ጭብጥ አበበ ቢቂላ ከልጅነቱ ጀምሮ ከእድገቱም ጀምሮ ድል እስኪያመጣ ድረስ ወይም ስኬቶቹን እስከተቀዳጀባቸው ጊዜያት ድረስ ያሉትን ሂደቶች የሚተርክልን ግለ ታሪካዊ ይዘት ያለው ፊልም ነው። የመጀመሪያው የዓለም አቀፍ ውድድሬ፣ የመጀመሪያው የአውሮፕላን ጉዞዬ፣ የመጀመሪያው ከአገሬ ውጭ መንገዴ፣ የመጀመሪያው ከቤቴና ከቤተሰቤ መለየቴ ሮማ። ሮም በ1960 እንደ ጎርጎሮሳውያኑ የዘመን ቀመር ማለት ነው ኢትዮጵያን ወክሎ በባዶ እግሩ አጃይብ የሰራበት እንደሆነ ጭምር ግለ ታሪኩ ያስረዳል። ይህንንም ሂደት ፊልሙ ይተርክልናል። በቶኪዮም በ1964 ያን ታሪክ በተሻለ ሰዓት በማስመዝገብ ያን ታሪክ መድገም ችሏል። ሜክሲኮ ላይ ግን መጠነኛ የእግር ጉዳት ደርሶበት ተወዳድሮ ስለነበር ጥሩ ስሜትም የተሰማው አልነበረም። በ1968 የሜክሲኮ ኦሎምፒክ ላይ የሀገሩ ልጅ ማሞ ወልዴ ይህን ድል እንዲያገኝ ሆኗል ማለት ነው። በዛም ወቅት የተናገራቸው ንግግሮች ነበሩ። አሁን የኔ ወቅት አይደለም፣ አንተ የምታሸንፍበት ጭምር ነው የሚል ሀሳብ ሲያነሳለት እንደነበርም ጭምር ግለ ታሪኩ ላይ ተነስቷል። ወደኋላ ተመልሼ ሜክሲኮ ላይ ስመለከተው ጊዜው የማሞ እንጂ እኔ አልነበረም። Looking back on it now, Mexico was not about my own injuries, but about my teammate, Mamo Wolde. የኔ ቦታ ባተኑን አሳልፌ መልቀቅ ብቻ ነበር። As a halfway point, I passed on to him the championship. ዋናነት የአበበ ቢቂላን ገጸ ባህሪ ወክሎ የሚጫወተው ራሴላስ ላቀው በአጠቃላይ ከገጽ ቅብ ጀምሮ በተለያዩ ተክለ ቁመናውም ፊቱም ገጽታውም ጭምር አበበን የመምሰል አይነት ዝንባሌ ነበረው እና ምናልባት አበበን በዛ ወቅት የነበሩ ሰዎች በቅርበት የሚያውቁት ስብዕናውን የሚረዱት አሁን ባለው በገጸ ባህሪ ውክልናው ላይ እንዴት ተጫውቶታል የሚለውን ሀሳብ ሊመለከቱት ይችላሉ። ሊያነጻጽሩም በንጽጽርም ተመልክተው ሊያስቀምጡት ይችላሉ። ነገር ግን ባለው ሁነት ተዋንያኑ አበበን የወከለበት መንገድ በጣም አበበ ጀግንነቱ ጎላ ብሎ የሚታይ ነው። በፊልሙ ላይ መመልከት እንደሚቻለው ለነገሮች ብዙም ሰዎች ለሚያነሱት ሀሳብ ፈጥኖ ምላሽ አይሰጥም። እረጋ ያለ ነው፣ ሰከን ያለ ነው። ፊቱ ላይ ኮስተር ያሉ ገጽታዎች የሚታዩበት ነው። ከየት ነው በጠዋት ምትመጣው? ከጃቱ ነው አባይ። ጃቱ? ወደ ጃቱ ለምን መጥተህ ነው? ዘመን ጥየቃ። በነገራችን ላይ የ1968ቱን የሜክሲኮን ኦሎምፒክ እዛ ላይ ድል ከድል ውጭ መሆኑን ተከትሎ ወደ አገር ቤት ከመጣ በኋላ በተለያየ አይነት መልኩ ሀሳቦች ይነሱበት ነበር። ወደ መሸታ ቤት እንኳን ሲገባ የተለያዩ የህብረተሰብ ክፍሎች በነገር ነካ ያደረጉት ነበረ። ይህንንም ሂደት እሱ ተቋቁሞ ምንም አይነት ምላሽ አይሰጥም ነበር። ፊልሙ ላይ እንደምንመለከተው ከሱ ይልቅ አጠገቡ ያሉ ወዳጆቹ ወይም ደግሞ በዝናው በክብሩ ለአገር ባበረከተው አስተዋጽኦ ልክ የሚመዝኑት እነሱ ስለሱ ጥብቅና ይቆሙ እንደነበር ፊልሙ ላይ መመልከት ችለናል። እዚች ጋር አበበ የተሳለበት መንገድ ጀግንነቱን ጎላ አድርጎ የሚያሳይ እንደሆነም ጭምር እንመለከታለን። እኔ ምልህ
ማሞ ሜክሲኮ ላይ ሲያሸንፍ የሚያሳይ ቆንጆ ስዕል አለኝ። ለምን እዚህ ጋር አሰቀለው? ካለ አምጣው። የማሞ ፎቶ ከጎኑ መሰቀሉ አቤን ያኮራዋል እንጂ በፍጹም አያስከፋው። አሁን ማራያችን ማሞ ነው። ስማ አንተ ባለጌ፣ እዛ ጋር በጸጥታ ቆሞ የምታየው የኢትዮጵያውያንችን መንፈስ ያነቃቃል። የአፍሪካውያን ያነቃቃውም እንዳንተ በወሬ ሳይሆን በተግባር ያ ነው። የጋሻ አቤ ማኒፌስቶ የኔ መመሪያ የንጉሱ። እኔ መፈክር ኢትዮጵያ ነች። አንተ እባክህ ዝም በል፣ የውሸት ሀገር ወዳድ። እንደ ሀገራችን አቆጣጠር ማለት ነው። በ1969 አበበ በጉዞ ላይ እያለ ድንገት የመኪና አደጋ ይገጥመዋል። ህልሙን ለሀገር ያለውን ክብር፣ ሀገርን ለመወከል የነበረውን ጉጉት በጣም ያጣበት ሆኖ የሚታየው ሲን እዛ ጋ ነው ጎልቶ የሚታየው። ቮልስዋገኗ ትገለበጣለች። ከዛ በኋላ ለሚቀጥሉት አምስት ዓመታት አደጋው ከደረሰበት በኋላ ለሚቀጥሉት አምስት ዓመታት አበበ ከወገብ በታች ፓራላይዝ ሆኖ ነው የቆየው። ከሚወደው ውድድር በጉጉት ሲጠብቀው ከነበረው የሙኒክ ውድድርም ራሱን ሳያገኝ የቀረበት ሆኗል ማለት ነው። በለመደው በሩጫው ሀገርን መወከል ባይችልም በሌሎች ዘርፎች ላይ ለመሳተፍ ካለው ጉጉት የተነሳ በቀስት ውድድር እንዲሁም ደግሞ በበረዶ መንሸራተቱላ ለመወዳደር በብዙ ሲጥር እንደነበር ያሳያል። እና ከዚህ ሂደት መውጣቱ በጣም እንዳስቆጨው ቁልጭ አድርጎ ያሳያል ፊልሙም። እዚህ ላይ የአበበን ገጸ ባህሪ የተጫወተውም ራሴ ላስላቀውም ያን ስሜት በሚገባ አምጥቶታል ማለት ይቻላል። የነበሩ ሂደቶችን በማሳየት ከስሜት መለዋወጥም ጋር ተያይዞ ከገጽታውም ጋር ተያይዞም ከአደጋውም በኋላ ያሉትን ሂደቶችንም በማሳየቱ በኩል በሚገባ አበበን ወክሎታል ማለት እንችላለን። በሌላ በኩል ደግሞ ማንሳት የምንችለው ፊልሙ መንገድ ላይ ነው ናሬት እያደረገ የሚሄደው ታሪኩን እየተረከ የሚሄደው እና አበበ መነሻው መንገድ ነው። ሩጫ የእሱ የህይወቱ አንድ አካል ስለሆነ ህይወቱ የተመሰረተው ጎዳና ላይ ነው። ምናልባትም በዚህኛው ፊልም ላይ አበበ በቮልስዋገን እየተጓዘ ነገሮችን የሚነግረን ህይወቱ ከመንገድ ከሩጫ ጋር የተገናኘ መሆኑን ሊነግረን ያሰበ ይመስላል። እና ዳይሬክተሩ እነዚህን ሁለት ነገሮች ከሱ የሩጫ ታሪክ ጋር ከሱ የመሮጥ ሂደት ጋር አገናኝቶ እነዚህን ነገሮች አንድ ላይ ማምጣቱ ምናልባትም የተለየ እይታና ጥበባዊ ክህሎቱን የተጠቀመበት ሆኖ ነው የተመለከት ነው። ጎዳናዎች ሁሉ መነሻ አላቸው። የኔም የማራቶን ሯጭነት ጉዞ የጀመረው በወርቃማዎቹ ተራራዎችና ከፋሽስት ጣሊያን ጋር የአርነት ጦርነት የተካሄደባቸው ሜዶች ላይ ነው። ፋሽስቶች ብዙ ህይወትና ብሔራዊ ቅርሶች አጥፍተዋል። ተሸንፈው ከወጡ ከ28 ዓመት በኋላ የቀረው ነገር ይህ የሰሩት ወደ ከተማ የሚወስደኝ መንገድ ነው። ከኦሎምፒክ አሁን ካለንበት ወቅታዊ ሁኔታ ጋር አያይዘን አትሌቱ የተሰኘውን ፊልም መጠነኛ ዳሰሳ ያደረግንበት ጉዳይ ይህን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን።